ሰላም ወድ ተማሪዎች እንዴት ናችሁ እኔ ቤቴል ይባላለሁ በፍረሽማን ኮርስ ከምትወስዷቸው ትምህርቶች መካከል አንዱ የሆነውን ጂኦግራፊን ትምህርት አብረን እያየን ከዚህ በኋላ ከኔ ጋር አብረን እንቀጥላለን ጥሩ እንደሚኖረን ተስፋ አድርጋለሁ ከሞጅላችሁ ጋር አብራችሁ ብትከታተሉኝ ይበልጥ ግልጽ ይሆንላችኋል ብዬ እሺ የመጀመሪያው ዩኒት ወይም ቻፕተር ዋን ጂኦግራፊ ኢንትሮዳክሽን ፓርት ነው ማለት ስለ ጂኦግራፊ እንደ ሳይንስ ያለውን ትርጓሜ ዲፊኒሽን እንዲሁም የሚያጠቃላቸውን ዘርፎች እንዲሁም ደግሞ ስለ ኢትዮጵያ እንዲሁም ስለ ሆርን ኦፍ አፍሪካ አንዳንድ ነገር ዎች ይለናል ማለት ነው ስለዚህ ከዚህ በኋላ በሚኖረን ቆይታ በቻፕተር ዋን ማለት ነው በቻፕተር ዋን ስለ ኢንትሮዳክሽን ፓርት ዲፊኒሽን ን ስኮፕ ዲሞፍ ጂኦግራፊ እናያለን ሚኒንግ ኦፍ ጂኦግራፊ ወይም ዲፊኒሽን ኦፍ ጂኦግራፊ እናያለን ስኮፑን እናያለን እንዲሁም አፕሮች ኦፍ ጂኦግራፊ እናያለን እንዲሁም ሎኬሽን ንድ ሳይዝ ኦፍ ኢትዮጵያን ንድ ሆን ኦፍ አፍሪካ እናያለን ሎኬሽን ኦፍ ኢትዮጵያን ንድ እናያለን ወይም ደግሞ የኢትዮጵያ ሳይዝ ወይም ሎኬሽኗ ያላት የምትገኝበት ቦታ እንዲሁም ሳይዟ ወይም ቅርጿ ያለው ጥቅም ወይም ጉዳት ምንድን ነው እንዲሁም ደግሞ ፕ ኦፍ ኢትዮጵያ ያለውን ጥቅም እናያለን እና ደግሞ ምንድነው የምናየው ቤዚክ ስኪል ኦፍ ማፕሬዲንግ ማፕን ለመረዳት ወይም ለማንበብ የሚረዱ ጠቃሚ የሆኑ ስኪሎች ምንድናቸው እንዲሁም ደግሞ ቤዚክ ፕሪንሲፕ ኦፍ ማፕሬዲንግ ምንድንነው በትክክል ማፕል ለመረዳት የሚያስፈልገው የሚለውንም ከዚህ በኋላ በሚኖረን የቻፕተር ዋን ቆይታ አብረን የምናይ ይሆናል እነዚህን ሁሉ ተራ በተራ ግልጽ በሆነ መንገድ ላስረዳችሁ ሞክራለሁ የመጀመሪያው ምንድነው ዲፊኒሽን ኦፍ ጂኦግራፊ ነው ወይም ደግሞ ኢንትሮዳክሽን ፓርቱ ሚኒንግ ኦፍ ጂኦግራፊ ነው እንዲሁም ስኮፕ ን ዲም ኦፍ ጂኦግራፊ ከዛ በኋላ የመጀመሪያውን ስንጀምር ሚኒንግ ኦፍ ጂኦግራፊ ነው በመጀመሪያ ሞጁላችሁ እንደሚላል ኢስ ዲካት ርር ሽን ግራርስ ናሚ ዲሊ ን ስፕ ስዲ ትክክለኛ ኒሽን ወይም አክታብል ነው ለሁሉም ግራሮች በሁሉም ጊዜና ቦታ ላይ ተቀባይነት ያለው የጂኦግራፊ ሚኒንግ መስጠት አይቻለም ነው የሚለን ምክንያቱ ዲስፕሊን ን ቼንጅ ኢን ስኮፕ ስተዲ በጥናቱ ሰአት ወይም በተለያዩ ጥናቶች በሚከሰቱ ዘለቂታ የሚሆን ጊዜያዊ ለውጦች ምክንያት ይሄ ነው ትክክለኛ ሁሉም ጂኦግራፎሪዎች በተመሳሳይ ጊዜ ና ቦታ ሊቀበሉት የሚችሉት ትክክለኛ የሆነ ዲፊኒሽን የለንም ነው የሚለን ቢሆንም ግን It's maybe to accept that as working definition, then a couple of men shallow, whom the move Zuxilasra, whom Hilionic Laland, do geography graph him in definition, Bilalin Nasa Boham, definition, where meaning modulate later come to Alim in the Geography is a scientific study of the Earth that describe and analyze the spatial and the temporal variation of the physical, biological, and human phenomena and their interrelationship and dynamism over the surface of theirs. Namila, Emile, geography is a scientific. ርዝ ነው በዋናነት ሳይንሳዊ የመሬት ጥናት ወይም ሳይንሳዊ የመሬት ጥናት የሚለውን ግልጽ የሆነ ዴፊኒሽን ይወስዳል ምክንያቱም አሁን እዚጋ ልናስተውለ የምንችለው ሳይን ስ ር ነውግራፊ ሳንስ ርዝ ሳይንሳዊ መላምታዊ ወይም ግምታዊ ሳይሆን ሳይንሳዊው በሳይንስ የተረጋገጠና የተደገፈ የመሬት ጥናት ማለት ነው ስለዚህ ጂኦግራፊ ምንድናው ብንበል ማናችንም ልንመልሰው የምንችለው ወይም ደግሞ ሁሉም ጂኦግራፊሎች ቢያንስ ሊሰማሙበት ና አክሰብ ላያደረጉት የሚችሉ ዴፊኒሽን ይሄ ነው ሳይንቲፊክ ስታዲ ኦፍ ተርዝ ነው ጂኦግራፊ ይሄን ነው ብለን ልንገልጸው እንችላለን ማለት ነው እና ምንድን ነው የሚለን አናላይዝ ድስክራይ የሚያደርገው አናላይዝ ስፓሻል ይህን ቴምፖራል ቫሪሽን ኦፍ ፊዚካል ባዮሎጂካል ይህን ሂማን ፊኖሚና ን ዜር ኢንተርላሽንሽፕ እንዳይናሚዝም ኦቨር ዘ ሰርፌስ ኦፍ ተርዝ ይለናል ይሄ ማለት ምንድን ነው ጂኦግራፊ ዲስክራብ የሚያደርገው በሌላ በኩል ምንድነው ቴምፖራል ቫሪሽን ወይም ጊዜያዊ ወይም ዘለጌታዊ የሆነ የመሬት ላይ የሚከሰት ለውጥ ወይም ተፈጥሮ ላይ መሬታችን ላይ የሚከሰት ለውጥን እንዲሁም ደግሞ ባዮሎጂካል ንድ ማን ሰዎች በተፈጥሮች ላይ ወይም ተፈጥሮ ላይ ወይም መሬት ላይ የሚያደርሱት ባዮሎጂካል ወይም ማን ፊኖሚና ወይም ደግሞ ሰዎች ተፈጥሮ ላይ የሚያደርሱት ነገር ምንድን ነው ፖቲቭ የሚሆን ኔጌቲቭ እንዲሁም ደግሞ ሰዎች ከተፈጥሮ ጋር ከመሬት ጋር ያላቸው ኢንትሮሌሽንሽፕ ምንድን ነው እነዚህ ኢንትሮሌሽንሽፕ ያላቸው ሌሽንስ ምን አይነት ዳይናሚዝም የሆነ ቼንጅ ያመጣል ምን አይነት ለውጥ ይፈጥራል የሚለውንም በዋናነት ጂኦግራፊ እንደሚያጠና ሞዱላችን ይነግረናል ቀጣይ ላይ የምናየው ምንድነው እንደ ስኮፕ አፕሮች ጂኦግራፊ ነው ምንለው ይሄ ማለት ስኮፕ ማለት የሚያጠቃልለው ነገር ምንድን ነው በዋናነት ጂኦግራፊ የሚያጠቃለው ነገር ምንድን ነው በውስጡ ሊያጠቃልል የሚሞክራቸው ወይም ደግሞ ሊያካልል የሚሞክራቸው ነገሮች ምንድን ናቸው አፕሮች የሚያደርጋቸው ኮንሲደር የሚያደርጋቸው ፊልዶች ውስጥ ምንድን ናቸው በውስጡ የሚይዛቸው ወሳኝ የሆኑ ነጥቦች ወይም ጭብጥ የሆኑ ሀሳቦች ውስጥ ምንድን ናቸው በቀጣዩ ያሳየናል ማለት ነው ይሄ ምንድን ነው የሚለን ጂኦግራፊ ሀዝ ጂኦግራፊ ካምቢ አፕሮች ባይ ኮንሲደሪንግ ቱ ኮንቲነምስ ይሄ ማለት ምንድ ነው ጂኦግራፊ ካምቢ አፕሮች ባይ ቱ ኮንቲነምስ በሁለት ኮንቲነሞች ሁለት ኮንቲነሞች አሉ ይሄ ማለት ምንድ ነው ይሄ ማለት ምንድ ነው የሚለን መጽሐፋችን ወይም ላይ ሁማን ኦር ፊዚካል ኮንቲነም የሚለው አለ እንዲሁም ደግሞ ቶፒካል ንድ ሪጅናል ኮንቲናም የሚለው አለ ይሄ ማለት ጂኦግራፊ እንደ ሳይንስ አፕሮች የሚያደርጋቸው ሊነካቸው የሚችላቸው ፊልዶችም ጭምር ምንድናቸው ምንድናቸው የሚለውን እናያለን ማለት ነው ስለዚህ አሁን ማን ፊዚካል ኮንቲም የምንለው ምንድው ማን ፊዚካል ኮንቲነም ምንለው ምንድን ነው ለምሳሌ ማን ጂኦግራፊ ሚባል አለማንግራፊምንው ከሰዎች ጋር ሊገናኝ የሚችል የጂኦግራፊ ወይም ደግሞ የጂኦግራፊ ሳይንስ ከሰዎች ሊያገናኝ የሚችለው የጂኦግራፊ ፊልዶች የሚያጠቃልል ነው እነሱን ሂማን ጂኦግራፊ ብለን እንገልጻቸዋለን ፊዚካል ጂኦግራፊ ደግሞ የምንለው ሰዎች ወይም ደግሞ ሰው ፊዚካል ጂኦግራፊ የምንለው ደግሞ ሰዎች ከሰዎች ጋር የሚገናኝ ወይም ማን ጂኦግራፊ ሳይሆን ከተፈጥሮ ጋር የሚገናኝ ወይም ደግሞ እንደ ተፈጥሮ ልንገልጾ የምችለው ወይም ደግሞ ናራ ኦከር የሚሆን የጂኦግራፊ አይነት ወይም ናራል ወከር እንደሚሆኑ የጂኦግራፊ አይነት የሚገለጽ ነው ማን ጂኦግራፊ የምንለው ሪሌትስ ቱ ማን አክቲቪቲ ኦር ሶምቲንግ ዳ ማን ኮንስትራክትድ የሆነ ነገር ወይም ደግሞ በሰዎች የተፈጠረ ነገር ማለት ነው ስተዲ ዛት ኢንትራክሽን ቢትዊን ማን አክቲቪቲ ዘ ፕላኔት በሰዎች ና በተፈጥሮ በሰዎች ና በመሬታችን መካከል ያለውን ግንኙነት የሚያጠና ወይም ኮንሲደር የሚያደረግ የጂኦግራፊ እንደ ፊልድ የምንጠቅሰው አይነት ነው ለምሳሌ ያክል ማን ጂኦግራፊ ላይ የምንገልጸው ለምሳሌ ፖፕሌሽን ጂኦግራፊ አለ ፖለቲካል ጂኦግራፊ አለ ካልቸራል ጂኦግራፊ አለ አሁን እነዚህ ሰዎች ከተፈጥሮ ጋር ሰዎች ሰዎች ምድር ላይ መኖራቸው ብቻ ከጂኦግራፊ ጋር ሊያገናኛቸው የሚችለውን አይነት ሪሌሽን ነው የሚገልጸው ፊዚካል ጂኦግራፊ የምንለው ደግሞ ሪሌትድ ጂኦግራፊ ዛት ናራሊ ኦከር የሚሆኑ ነገሮችን ነው ዛት ናራሊ ኦከር የሚሆኑ ነገሮችን ነው የሚገልጸው ናራል ኦከር የሚሆኑ ነገሮችን ነው የሚገልጸው እና ለምሳሌ ያክል ፊዚካል ጂኦግራፊ አንሰር ለምሳሌ የሚመልሰው ነገር ምንደ ዋታፕን ወይ ቮልካኖ ረብስ ቮልካኖ ሲፋን እዳ ምንድ ነው የሚፈጠረው ዋዳዘ ሪቨር ፍሉድ ሲሆን ሆመኒ ማንቴስ አር ፎርምድ ይሄ ደግሞ ከተፈጥሮ ጋር ያለ ነገር ነው ኦረግ በቃ ናራል ኦከር የሚሆኑ ነገሮች እንዴት ነው ኦከር የሚሆኑት የሚለውንም የሚገልጽልን የጂኦግራፊ ጂኦግራፊ ኮንሲደር የሚያደርገው እንደ ፊልድ ነው ለምሳሌ ፊዚካል ጂኦግራፊን ብንመለከት ክላይሜት ጂኦግራፊ ማየት እንችላለን ሶይል ጂኦግራፊ ማየት እንችላለን አሁን እነዚህ እንደ ፊልድ ፊዚካል ጂኦግራፊ እንደ ፊልድ ሊይዛቸው የሚችላቸው ፊልዶች ከታቸው ምንድናቸው ክላይሜት ጂኦግራፊ ሶይል ጂኦግራፊ ብለን መግለጽ እንችላለን ማለት ነው ሌላው ደግሞ ቶፒካል ኦሪጂናል ጂኦግራፊ ብለን ያልነው አለ ቶፒካል ኦሪጂናል ጂኦግራፊ ምንለው ለምሳሌ አሁን ቶፒካል የምንለው አለ ቶፒካል ወይም ሲስተማቲክ አፕሮች የምንለው አለ ቶፒካል የምንለው ምንድ ነው በሌላ ስሙ ሲስተማቲክ አፕሮች ይባላል ይሄ ማለት ምንድን ነው ስፔሲፊክ የሆነ ጂኦግራፊካል ኤለመንት ኦፍ ፊኖሚና ኦቨር ዲፋይንድ ጂኦግራፊካል ዩኒት ነው ማለት ስፔሲፊክ የሆነ ወይም ደግሞ አንድ ቁምጽል የሆነ አንድ ሀሳብን ወይ ስፔሲፊካሊ አንድ ነገርን ብቻ በማንሳት አንድ ነገርን ብቻ በማንሳት እንደ አፕሮች የሚያደርገው ጂኦግራፊ እንደ ሳይንስ አፕሮች የሚያደርገው ለምሳሌ ያክል ጂኦግራፊ ኦፍ ሃንገር ስለ ሃንገር ብቻ ጂኦግራፊ ኦፍ ክላይሜት ስለ ክላይሜት ብቻ ቶፒካሊ አንድ ነገር አንስቶ ማለት ነው እንደ ቶፒክ ጂኦግራፊ ኦፍ አግሪካልቸር ቢል ስለ አግሪካልቸር ብቻ ጂኦግራፊ ኦፍ ፖፕሌሽን ቢል ስለ ፖፕሌሽን ብቻ ማለት ነው ስለ አንድ ነገር ብቻ ሲሆን ሲስተማቲካሊ ነው ስለዚህ ስለ አንድ ቶፒክ አንስቶ ነው ሌላው ደግሞ ሪጂናል አፕሮች ምንለው አለ ሪጂናል አፕሮች ደግሞ ጂኦግራፊ ስተዲዛት ሪጂናል አፕሮች ፎከስ ን ሪጅን ለምሳሌ ዲፋይንድ የሆነ ጂኦግራፊካል ዩኒት ኦር ሎካሊቲ ነው ስለ አንድ ነገር ወይም ሪጅን ከፍሎ ወይም ነጥሎ ለይቶ ስለ አንድ ነገር ለይቶ ነው ይሄ መለየቱን ደግሞ እንዴት ነው የምናውቀው ብንል ለምሳሌ ኤግዛምፕል እንውሰድ ጂኦግራፊ ኦፍ አፍሪካ ቢል ወይ ጂኦግራፊ ኦፍ ኤሽያ ቢል አሁን ለምሳሌ ከሌላ ኮንቲኔንት ለይቶ አፍሪካን ብቻ ጂኦግራፊ ኦፍ አፍሪካ ስል ከጂኦግራፊ ኦፍ ኤሽያ ለይቷታል ወይም ከሌላ ኮንቲነንት ለይቶ ስለ አፍሪካ ብቻ ይሁን ቶፒካል ልንለው አንችልም ምክንያቱም የሪጅናል ነው ሪጅናል ወስዶ ክልላዊ ወስዶ ስለ አፍሪካ ብቻ እያለን ነው ማለት ነው አሁን ጂኦግራፊ ኦፍ ኢትዮጵያ ቢለን ስለ ኢትዮጵያ ብቻ ስለ ኢትዮጵያ ምን ሊሆን ይችላል የተለያየ ነገር ስለ ኮንዲሽን ሊሆን ይችላል ስለ ሶል ታይፕ ሊሆን ይችላል ስለ ብዙ ነገር ሊለን ይችላል አናውቅም ጂኦግራፊ ኦፍ ሚድል ኢስት ካንትሪስ ብንል ስለ ሚድል ኢስት ላይ ስለሚገኙ ማከላኛው ምስራቅ ስለሚገኙ ሀገራት ብቻ ሊሆን ይችላል ጂኦግራፊ ኦፍ ባልካንስ ቢል ስለ ባልካንስ ስለ አንድ ነገር ሪጅን ወስዶ ወይም ደግሞ በክልልነት በቁጽል አንስቶ ሪጅን ነጥሎ የሚገልጽልን አይነት ነው ስለዚህ ጂኦግራፊ ኮንሲደር የሚያረጋቸው ወይም የሚያረጋቸው እንደ ፊልድ እንደ ብራንች የሚያያቸውን ነገሮች አየን ምንድናቸው እነሱም ሂማን ፊዚካል ኮንቲነም ወይም ጂኦግራፊ የምንላቸውና ቶፒካል ሪጅናል ጂኦግራፊ የምንላቸው ናቸው እነሱ ሁሉንም አየን ማን አየን ማን ማለት ሰዎች ሰዎች ከተፈጥሮ ጋር ያላቸውን ሪሌሽን የሚገልጽልን ነው ፊዚካል ማለት ደግሞ ናራል ኦከር ስለሚሆን ነገሮች የሚገልጽ ፊልድ እንደ ፊልድ ጂኦግራፊ ውስጥ ያሉ ነገሮችን የሚገልጽልን ሲስተማቲክ ኦር ደግሞ ቶፒካ ለምንለው አንድ ቶፒክ አንስቶ የሚገልጽልን ነው ሪጅናል የምንለው ደግሞ እንደ ሪጅን አንስቶ የሚገልጽልን ነው ማለት ነው ይሄን አየን እያንዳንዱ ቀጣይ ደግሞ የምናየው ዲሞፍ ጂኦግራፊ ነው ይሄ ማለት ነው ዲም ኦፍ ጂኦግራፊ የምንለው ምንድን ነው ጂኦግራፊ እንደ ሳይንስ ወይም ደግሞ እንደ አንድ ሳይንስ ዘርፍ ቤዚካሊ የሚይዛቸው ዲሞች አሉ ወይም ደግሞ ጂኦግራፊ እንደ ሳይንስ ይሄ ነገር ሊኖሩ ይገባል ጂኦግራፊ እንደ ሳይንስ ጂኦግራፊን ከሌላው ለየት የሚያደርገው እነዚህ ነገሮች ከሌሉ ጂኦግራፊ ጂኦግራፊ ልንለው አንችልም እንደ ሳይንስ ሳይንስ ነው ብለን ልንገልጸው አንችልም እንደ እርዝ ሳይንስ ልንገልጸው አንችልም ብለን የምንይዛቸው ፋይ ቤዚክ የሆኑ ዲሞች አሉ እነሱ ምንድ ናቸው ሎኬሽን አለ ፕሌስ አለ ማን ኤንቫሮንሜንታል ኢንትራክሽን አለ ሙቭመንት አለ ሪጅን አለ ማለት ነው እነዚህ አምስቱንም እየነጠልን ያላቸውን በጂኦግራፊ ውስጥ ያላቸውን ሚና የሚጫወቱትን ሚና እንደ ሳይንስ ምን ሊጠቅሙት ይችላሉ የሚለውን እናያለን ማለት ነው የመጀመሪያው ምንድን ነው ሎኬሽን ነው ሎኬሽን የምንለው ዲፋይንድ አስ ፓርቲኩላር ፕሬስ ኦር ፖዚሽን ነው ወይም የሚታወቅ ፓርቲኩላር የሆነ ፕሌስ ኦር ፖዚሽን ነው ማለት ነው ጂኦግራፊ ማን ሎኬሽን የምንለው ማለት ነው ሎኬሽን የምንለው ዲፋይንድ ሀዝ ፓርቲኩላር ፕሌስ ኦር ፖዚሽን ነው የታወቀ ወይም የተነጠለ የተለየ ፓርቲኩላር የሆነ አንድ ፕሌስ ኦፍ ፖዚሽን ነው ማለት ነው አሁን ሞስት ስተዲስ ኦፍ ጂኦግራፊ ቢግን ዝ ዘሜሽን ኦፍ ር ዲም ኦፍ ጂኦግራፊ አሁን ሎኬሽን ከሌለ ሪሊ ጂኦግራፊ የለም ማለት ይቻላል ምክንያቱ አንዱ ከዲም ኦፍ ጂኦግራፊ የምንገልጸው አንዱ ሎኬሽን ነው ግዴታ እንደ ጂኦግራፊ እንደ ሳይንስ ለመቆ ሎኬሽን ያስፈልገዋል ማለት ነው አንዱ ዚም ነው ማለት ነው ሌላው ደግሞ ሎኬሽን ካንቢት ቱ ታይፕስ ሁለት ነው አብሶሌት ሎኬሽን አለ ሪላቲቭ ሎኬሽን አለ አብሶሌት ሎኬሽን ኤግዛክትሊ ትክክለኛ ቦታው ሲሆን ሪላቲቭ ሎኬሽን ደግሞ ከሌላኛው አንጻር አንጻራዊ መገኛ ምን ለው አንጻራዊ መገኛ ብለን ከዚህ ቀደም በታችኛው ክላስ እንደተማር ነው ማለት ነው አንጻራዊ መገኛ ሪላቲቭ ሎኬሽን አብሶሌት ሎኬሽን ብለን ሎኬሽን መክፈል እንችላለን ማለት ነው ሁለተኛው ምንድነው ፕሌስ ነው ፕሌስ ማለት ደግሞ ፊዚካሊ እንደ ሂማን አስፔክት ኦፍ ሎኬሽን ነው ከተፈጥሮ እንዲሁም ከሰው አስፔክት ኦፍ ሎኬሽን ነው እንዲሁም ዚስ ዴም ኦፍ ጂኦግራፊ አሶትድ ዝ ቶፖኖሚ ነው አሁን መያዝ ያለብን ፕሌስ አሶሴትድ የሚሆኑ ከመንጋ ነው ይሄ ዲም ኦፍ አንዱ ዲም ኦፍ ጂኦግራፊ የሆነው ፕሌስ ያልነው ከመንጋ ነው ብንል ከሶስት ነገሮች ጋር አሶት ይሆናል አንደኛው ከቶፖኖሚ ጋር ነው ወይም ደግሞ ደኔም ኦፍ ፕሌስ ከቦታው ወይም ከቦታው ስም ጋር አንዱ ሁለተኛው ከሳይት ጋር ወይም ደግሞ ዲስክሪፕሽን ኦፍ ፊቸር ኦፍ ደ ቦታ መገለጫዎች ጋር ይገናኛል ፕሌስ ሁለተኛው ደግሞ ሲትዌሽን ወይም ኢንቫይሮንሜንታል ኮንዲሽኑ ያለበት የቦታ ሁኔታ ሶስተኛው ነው ማለት ነው ስለዚህ ሶስት ነገሮች አሉ ፕሌስ ላይ የመጀመሪያ ቶፖ ነው የሚለው ስም ያስፈልጋል ሁለተኛው ደግሞ ሳይት ነው ያን ቦታ ሊገልጸው ወይም ደግሞ ያን ቦታ ይበልጥ ላይብራራልን የሚችል አንድ ነገር መኖር አለበት ሶስተኛው ደግሞ ኢንቫሮንመንታል ኮንዲሽን ነው አካባቢ ሁኔታው አካባባቢ ሁኔታው ምንድን ነው ኢንቫሮንሜንታል ኮንዲሽኑ ወይም ደግሞ ክላይሚክ ኮንዲሽኑ ሊሆን ይችላል የአየር ንብረቱ ወይም የአየር ጸባዩ ሊሆን ይችላል የዛ ቦታ ምንድን ነው የሚለው ፕሌስ ላይም ልናገኛቸው የምንችላቸው ነገሮች ናቸው ማለት ነው ሶስተኛው ደግሞ ማን ኤንቫሮንሜንታል ኢንትራክሽን ነው ሂማን ኤንቫሮንሜንታል ኢንትራክሽን ምንለው ተፈጥሮ ወይም ደግሞ ሰዎች ከተፈጥሮ ጋር ያላቸው ኢንቫይሮመንታል ኢንተራክሽን ነው ይሄ ማለት ምንድን ነው ሰዎች ከተፈጥሮ ጋር ያላቸውን ሪሌሽን ነው ሂማን ኤንቫሮንሜንታል ኢንትራክሽን የሚገልጽልን ማለት ነው አሁን ስንመለከት በፕላኔታችን ወይም በመሬታችን ላይ እንደ እንደኛ ወይም ደግሞ እንደ ሰዎች ፕላኔታችንን ወይም ደግሞ መሬታችንን የተቆጣጠረ የገዛ የራሱ ያረገ ማንኛውም ስፒሽስ የለም ከሰዎች ውጭ በደንብ የተቆጣጠረ ወይም አለምን የራሱ ያደረገ ፍጡር ማለት ነው ስለዚህ እኛ የመሬት ወይም የተፈጥሮ ጥገኞች ነን ማለት ነው በሌላ አባባል ስለዚህ ሁሉም ተፈጥሮ የራሳችን ያደረግ ነው እኛ ስለዚህ በዚህ መልኩ መግለጽ እንችላለን ማለት ነው እና ለሞ ሁማንስ ሀፍ አዳፕተድ ቱ ዚሮ ኢንቫሮንመንት ወይ ዘ ሀብ ሎር ዘም ዶሚኔትድ ኦል ኦን የምንለው አንደኛው ዲሞፍ ጂኦግራፊ ሶስት አስፔክቶች አሉት ወይም ሶስት ዋና ዋና ሀሳቦች አሉት አንደኛው ዲፔንደንሲ ነው ሁለተኛው አዳፕሽን ነው ሶስተኛው ሞዲፊኬሽን ነው አሁን እነዚህ ስንመለከት የመጀመሪያ ዲፔንደንሲ ነው ቅድም እንዳለው ዲፔንደንሲ ሪፈር የሚያደርገው ሁማን አር ዲፔንደንት ኦን ኔቸር ፎር ሊቪንግ ለመኖር ሰዎች መሬት ላይ ወይም ተፈጥሮ ላይ ዲፔንድ ናቸው የሚለውን አንደኛው ዲፔንደንሲ ይገልጻል ማን የሰዎችና የተፈጥሮን ነገር ስንመለከት ወይም ደግሞ ሰዎች ከተፈጥሮ ጋር ያላቸው ግንኙነት ስንመለከት አንደኛው ልንገነዘበው የምንችለው ነገር ጥገኝነት ወይም ደግሞ እኛ የሰው ልጆች መሬ ላይ ተፈጥሮ ላይ ጥገኛ መሆናችንን ነው ለናስተወል የምንችለው ማለት ነው ሁለተኛው ነገር ደግሞ አዳፕሽን ነው አዳፕሽን ደግሞ ሪሌት የሚሆነው ሰዎች ምን ያህል ሞዲፋይ አድርገዋል ራሳቸውን ከማንስ ሞዲፋይ ዘምሰል ላይ ላይፍ ስታይል ር ቢሄቨር ውዝን ቻሌንጅ ነው ምን ማለት ነው ሰዎች ምን ያህል ከቦታ እንዲሁም ከተለያየ አካባቢ ጋር ራሳቸውን አላምደው ሞዲፋይ አድርገው ራሳቸውን ለማኖር የሚያስችል ጥረት አድርገው እንዴት ከዛ ቦታ ጋር ራሳቸውን ሪሌት ያደርጋሉ እንዴት አዳብት ያደርጋሉ ከቦታው ጋር የሚለውን ነው ሰዎችና ተፈጥሮን ግንኙነት ስንመረምር ማለት ነው ሶስተኛው ሞዲፊኬሽን ነው ሞዲፊኬሽን ማለት ሰዎች እንዴት ለራሳቸው ኮንኪዮር ያደርጋሉ ወይም ደግሞ ኮንኪዮር መውረር መግዛት እንዴት የራሳቸው ግዛት ያደርጋሉ እንዴት ለኑሮቸው አመቺ ወይም ኮንፈርታብል ፕሬስ ያደርጉታል ፕላኔታችንን እርዛችንን የሚለውን ነው የሚያሳየን ስለዚህ ሂማን ኢንቫሮንሜንታል ኢንተርሌሽንሽፕ ስንመለከት አንደኛው ዲም ጂኦግራፊ ነው ሂማን ኤንቫሮንሜንታል ኢንተራክሽን አንደኛው ዲሞቭ ጂኦግራፊ ሲሆን በውስጡ ሶስት ሀሳቦችን ይዛል እንዳለው የመጀመሪያው ዲፔንደንሲ ነው ሁለተኛው ነው ሶስተኛው ሞዲፊኬሽን ነው ዲፔንደንሲ ማለት ሰዎች መሬት ላይ ወይም ተፈጥሮ ላይ ጥገኛ እንደሆኑ የሚያሳይ ሀሳብ ነው ሁለተኛው ደግሞ አዳፕሽን ነው አዳፕሽን ማለት ደግሞ ሰዎች እንዴት ከአካባቢያቸው ጋር አዳፕት ያደርጋሉ ነው ሞዲፊኬሽን ማለት ደግሞ ራሳቸውን ሰዎች እንዴት ሞዲፋ ያደርጋሉ እንዴት ነው ተፈጥሮ ወይም መሬትን ለራሳቸው ምቹ አድርገው መጠቀም የሚችሉት የሚለውን ሀሳብ ያሳየናል ማለት ነው ሌላው ደግሞ ሙቭመንት ነው ሙቭመንት እንቅስቃሴ አይነት ምንለው ነው ሙቭመንት ደግሞ ኢንቴል የሚያደርገው ሎኬሽን ኦፍ ቢንግ ነው የሰዎችን እንቅስቃሴ የሰዎችን ዝውር አይነት የሚገልጽ አንደኛው ዲም ኦፍ ጂኦግራፊ ሲሆን ለምሳሌ ሰዎች እንዴ ነው ከአንድ ፕላኔት ወይም ደግሞ ከአንድ ቦታ ከአንድ አለም ወደ ሌለኛው ከአንድ ሀገር ወደ ሌለኛው ሀገር እንዴት ነው እንዴት ነው መላክ ወይም ማድረስ የሚችሉት እንዲሁም ደግሞ ዜር ጉድ የራሳቸውን የስራ ውጤት እንዴት ነው ሌላ ቦታ ማድረስ የሚችሉት የሚለውን ከአንድ አለም ወደ ሌላ አለም እንዴ ነው መንቀሳቀስ የሚችሉት የሚለውን የሚያሳየን ሙቭመንት ሲሆን ፊዚካል ሙቭመንት ኦፍ ፒፕል አለወድ ሁማን ሬስ ቱ ኢነቪት ኦል ኮንቲነንት ኤንድ አይስላንድ ፎር ነው የሰዎች አካላዊ እንቅስቃሴ አለምን ሁሉ ለመቆጣጠር ወይም ለመግዛት የሚያስችላቸውን ሀይልና ብቃት ሰጥቷቸዋል ስለዚህ ይህንን መመልከት እንችላለን ሁለተኛው ደግሞ ሙቭመንት ለትራንስፖርት ሰዎች ከአንድ ቦታ ወደ ሌላ ቦታ ከአንድ መሬት ክፍል ወይ ለኝ ክፍል እንዴት ነውቃቸውን ንብረታቸውን የራሳቸውን ነገር ማጓጓዝ የሚችሉት እንዴት ነው እንዴት ነው የራሳቸውን ነገር የሌላው አለም ለሽያጭ ሊሆን ይችላል ለኢንቨስትመንት ለሌላ ነገር እንዴት ነው ማቅረብ የሚችሉት የሚለውን ሙቭመንት የሚለውን እንዲ ፎቶግራፊ ውስጥ ማለት ነው እንዲሁም አይዲያቸውን እንዴት ነው አይዲያቸውን ሀሳባቸውን መንጸባረቅ የሚችሉ ለሌላው አለም የሚለውን ሙቭመንት ውስጥ እናየዋለን ማለት ነው ስለዚህ እነዚህ በዋናነት ጂኦግራፊ ውስጥ የሚያስፈልጉ ሀሳቦች ናቸው የመጨረሻውም ደግሞ ሪጅን ነው ሪጅን የምንለው የጂኦግራፊክ ኤሪያ ሃቪንግ ዲስቲንክት ካራክተርስ ኦፍ ዲስቲግኒሽ ኢትሰልፍ ፍሮም አጀሰንት ዩኒት ኦፍ ስፔስ ነው ይሄ ማለት ሪጅን ማለት ክልል የምንለው ወይም ደግሞ አንድ የተወሰነ ወይም ሰዎች የሚኖሩበት ከአንደኛ ቦታ ከሌላኛው ቦታ የተለየ በምኑ በተለያዩ ዲስቲንክቲቭ የሆኑ ካራክተሪስቲኮች የተለያዩ ባህሪዎች የተለየ ቦታን ክልል እነ ሪጅን እንለዋለን ማለት ነው ሪጅን በሁለት ወይም ደግሞ ከሁለትም በላይ አለ ታይፕ ግን እዚ እንተናችን ላይ የሚገልጽልን ሁለት ነው ፎርማል ሪጅን የምንለዋለ እንደ ፈንክሽናል ሪጅን ነው ምንለው ፎርማል ሪጅን የምንለው ምንለው ምንድነው ካራክተራይዝ ባይ ሆሞጂኒቲ ኢን ተርምስ ኦፍ ፊኖሚና ነው ለምሳሌ ሶይል ቴምፕሬቸር ሪንፎል አዘር ካልቸራል ኤሊመንትስ ላይክ ላንግዌጅ ሪሊጂየን ኢኮኖሚ ነው ይሄ ማለት ምንድነው አንደኛው ፎርማል ሪጅን የምንለው በአንድ ክልል ላይ ተመሳሳይ የሆነ ነገር ለምሳሌ ተመሳሳይ ሶል ታይፕ ሊሆን ይችላል ተመሳሳይ ክላይሜት ሊሆን ይችላል ተመሳሳይ የሆነ የአየር ንብረት የአፈር አይነት ተመሳሳይ ቋንቋ ካልቸር ላይ ስንመጣ ተመሳሳይ የአመጋገብ ስታይል ተመሳሳይ የልብስ ተመሳሳይ የሆነ ነገር ለምሳሌ እነዚህን አሁን እንዴት ነው የምንወስዳቸው ልክ እንደ ሪጅን ወይም ደግሞ ፎርማል ሪጅን ለ ሂሞጂኒቲ ያለበት ነገር መመሳሰል ያለበት ነገር በዛ አካባቢ ላይ ተመሳሳይ ነገሮች ሲሰፍሩ በዛ ክልል ላይ ፎርማል ሪጅን እለዋለን ያን ነገር ምክንያቱም ተመሳሳይ የሆን ነገር ስላለበት ፈንክሽናል ሪጅን የምንለው ኖዳ የምንለው ደግሞ ካራክተራይዝድ የሚሆኑ በምንድን ነው በተለያየ ነገር ባላቸው ነገሮች ወይም ደግሞ ሄትሮጂኒቲ ባላቸው ነገሮች የተለያየ ቋንቋ የተለያየ ባህል የተለያየ ወግና ስራ በአንድ ክልል ሲሆን ፈንክሽናል ኖዳል ማለት ፎርማል አለምንነው ሆሞጂኒቲ ነው ወይም መመሳሰልን መመሳሰል ተመሳሳይ ባህል ሊሆን ወግ ስርዓት ወይም ደግሞ ተፈጽሮ ነገር ክላይሜት ሶይል አየር ተመሳሳይ ፎርም ነው ሆሞጂኒቲ ሲገልጽ ፈንክሽናል ሪጅን ኦር ኖዳል ሪጅን የምንለው ደግሞ ምንን ይገልጻል ሄትሮጂኒቲ መለያየትን መራራቅን የሚገልጽ አንድ ሪጅን ታይፕ ነው ማለት ነው ሌላኛው ምንድነው ሎኬሽን ኦፍ ኢትዮጵያ ነው ሎኬሽን ኦፍ ኢትዮጵያ የምንለው ምንድነው ስለ ኢትዮጵያ ሎኬሽን ኢትዮጵያ የምትገኝበት ሎኬሽን የት ነው እንዴት ትገኛለሽ በግሎብ ወይም ላይ እንዴት እናገኛታለን የሚለውን እንገልጻለን ሁለተኛው እዛ ላይ የሚገልጸው ሞጁላችን ላይ ምንድን ነው የኢትዮጵያ ወይም ሎኬሽን ኦፍ ካንትሪ ወይም የኢትዮጵያ ማንኛውም ካንትሪ ወይም ሀገር ሎኬሽን የሚገልጸው በሁለት መንገድ ነው በእሱ ማንደኛው ምድ አስትሮኖሚካል ዱላቲቭ ሎኬሽን ይባላል አስትሮኖሚካል ሎኬሽን የምንለው በማቴማቲካል ሎኬሽን የሚገለጽ ዩዚንግ ለምሳሌ ላይኖች ላቲቲዩድ ሎንግቲዩድን በመጠቀም ልንገልጻቸው የምንችላቸው ሎኬሽን ወይም መገኛ ነው ለምሳሌ አስትሮኖሚካሊ ኢትዮጵያን ብንመለከት በስሪ ዲግሪ ኖርስ ሞያሌ ን ፊፍቲን ዲግሪ ኖርስ በአድመ ኖርዘን ሞስቲፕ ኦፍ ትግራይ አሁን ሎንግቲዩድ ላሊ ኢትዮጵያ ስሪ ዲግሪ ኖርዝ እና ፊፍቲን ዲግሪ ኖርዝ ባድመ ላይ ትገኛለች ላቲቲዩዳሊ ደግሞ ስንመለከ ሰርቲ ስሪ ዲግሪ ኢስት አኮፖ ቱ ፎርቲ ኤት ዲግሪ ኢስት ቱ ቲፕ ኦፍ ኦጋዲን ኢን ኢስት ሎንግቲዩ ላይ ትገኛለች ማለት ነው አሁን ይሄ አስትሮኖሚካሊ ወይ ማቴማቲካሊ የገለጽ ነው የኢትዮጵያ መገኛ በዚህ መልገጽ አስትሮኒካ ላይ አብሶሌ ሊመግለጽ ይቻላል ማለት ነው አሁን ለምሳሌ ግን ላቲሩላይ ሎንግቲዩ ላይ ስንል በዋናነት ላቲድ የምትገኝበት አቅጣጫ ለምን ይጠቅማል ሎንግ የምትገኝበት ኤክስቴንሽን ለምን ይጠቅማል ብለን ብንመለከት በሁለተነት ይጠቅማል ይጠቅማል ቅርጽ ይጠቅማል የመጀመሪያ ምድር ላቲቲዩዱናሊ መገኘቷ የምትገኝበት መገኘቷ የሚጠቅማት ምንድን ነው ትሮፒካል ክላይሜቷን ያለችበትን ወይም ደግሞ ከዚህ በኋላ የምትቀጥልበትን የአየር ንብረት ይወስናል ትሮፒካል ክላይሜቱን ይወስናል ማለት ነው ሰከንድሪ ደግሞ ዲዩት ሎንግቲዱናል ኤክስቴንሽን ሎንግቱጁናል ደግሞ መሆኑ ምንድነው ነው ከሌላው ሀገር ዲን ቢት ስ ካንሪ ከአንዳንድዋጋር ለምሳሌ ምር ወደ ምስራቃዊ ዶም ደግሞ ምር ወደ ምዕራባዊ ያሉ ወይም ምዕራብ ላይ ያሉ ሀገሮች በአንድ ሀወር ልዩነት እንዲፈጠር ያደርጋል ወይም ደግሞ የአንድ ሀወር ልዩነት ወይም የአንድ ሰል ልዩነት በማካከላቸው እንዲፈጠር ያደርጋል በማዕከላቸው ያለ ሎንግቲዱናል ኤክስቴንሽን ወይም ደግሞ ልኬቱ ማለት ነው ስ ኦንሊ ኮንቨርን ኮንቪኒንት ዛት ስሪ ሃወር ታይም ዞን ዩድ ኢን ኦል ፓርትስ ኦፍ ካንትሪ ይለናል ማለት ነው ሌላ ሪላቲቭ ሎኬሽን ነው ሪላቲቭ ሎኬሽን ምንለው ኤክስፕረስ ዘ ሎኬሽን ኦፍ ዘ ካንትሪ ኦር ፕሌስ ዊዝ ሬፈረንስ ቱ ዘ ሎኬሽን ኦፍ ዘ አዘር ካንትሪ ነው ሪላቲቭ ሎኬሽን ደግሞ አንጻራዊ ነው ወይም ደግሞ አንድ ሀገር ከሌላው ጋር አንጻር ከሌላው ሀገር አንጻር በምንድን ነው ከሌላው ሀገር አንጻር እንዴት ነው ሎኬሽናን መግለጽ የምንችለው የሚለውን ነው የሚያሳየን ይሄኛው የ መገኛ አገላለጽ ወይም አንጻራዊ መገኛ የምንለው ማለት ነው ለምሳሌ ቪዝናል ሎኬሽን የምንለው አለ ወይም ቪዝናል ሎኬሽን የምንለው ምንድ ነው አንድ ሀገር ከሌላው ሀገር አንጻር የምትገኝበት የመገኛ ወይም ደግሞ የምትገኝበት አቅጣጫ ሊሆን ይችላል የምትገኝበት መንገድ እንዴት ነው የሚለው ቪዝናል እንለዋለን ማለት ነው ለምሳሌ ከኢትዮጵያ ነጻል የተገለጹ ቪዝና ሎኬሽኖች አሉ እንዲሁም ደግሞ ኢንሪላሽን ቱ ወተር ቦዲስ ን ላንድ ማስስ ያላቸውን ከውሃ ወይም ደግሞ ከውሃ አካላት ወይም ከመሬት አካላት አንጻር ያላቸውን መገኛም ይገልጽልናል ማለት ነው